እግዚአብሔር አምላክ ይቺ የተረገመች ምድር አሜሪካ የምትባል በሷ ደግሞ እግዚአብሔር አምላክ የሚሰራው ነግራቸዋል። Mayville, Kentucky has woken up to the most extraordinary devastation. The tornado had ripped through in the darkness, and with sunrise the loss was so horribly clear. Homes, businesses, and many lives. There was some warning that the storm was coming, but it wasn't just one, it was a series of tornadoes. A candle factory with 110 people working inside flattened. Nearly 60,000 people are without power in the state, and the number of deaths is rising. But the destruction has spread far wider than Mayfield. Dozens of tornadoes have been reported across 6 states. One hit an Amazon warehouse near St. Louis in Illinois. At least 2 people have died in the warehouse, and dozens are still missing. It has been an awful wait for families. In Arkansas, a tornado struck a care home, killing 1 person and trapping 20 more as the building collapsed. This afternoon, the president called it an unimaginable tragedy. Officials say the primary tornado in Kentucky was on the ground for more than 200 miles. The National Guard has been deployed and a state of emergency declared. There are so many communities who've been hit by this latest extraordinary weather event. Hundreds and hundreds in several states from north to south, the length of the country. የ13 ወር የፀሐይ ባለቤት የሆነች ምድር ኢትዮጵያ ናት። ስለዚህ እናንተ ያልደረሳችሁበት ነገር ነው ምነግራችሁ። እቺ የ13 ወር ጸጋ ባለቤት 13 ወር ሙሉ ፀሐይ የሚወጣባት ኢትዮጵያ የሚፈልጉበት መቀራመት ከጥንት ጀምሮ እስከ ዛሬ እንዲህ ዋጋ የሚከፍሉበት የሚፈልጓት አምጥተው ጦር መሳሪያቸውን ሁሉ የሚያሰፍሩበት ትልቁ ሚስጥር አንደኛ መንፈሳዊ ነው። ስፒሪቹዋል ነው። ቢሃይንድ ስፒሪቹዋል ነው። እነሱ ሰንጋድ ብለው የሚያመልኩት የፀሐይ አምላክ አለ። የፀሐይ አምላክ ሁሉን የሚሰጠን ሁሉን የሚያስገዛልን ብለው ወርሺፕ የነፍስ መስዋዕትን ነፍስ የሚገብሩለት የፀሐይ አምላክ አለ። ስለዚህ ያንን የፀሐይ አምላክ የ13 ወር የጸጋ ባለቤት የሆነች ኢትዮጵያ ላይ ብቻ ነው 13 ወር ሙሉ ፀሐይ የሚወጣው። ስለዚህ ኢትዮጵያን እነሱ ሲቀራመቷት የ13 ወር የፀሐይ ጸጋ ባለቤት የሆነችውን ምድር ይሄው ተቆጣጠርን። 13 ወር ሙሉ ለሰንጋድ አሁን ወርሺፕ ማድረግ እንችላለን፣ መስገድ ማገልገል እንችላለን ለሚል ሜንታሊቲ ስላላቸው በዚህ ኢንቴንሲና ሜንታሊቲ ነው በኢትዮጵያ ምድር ላይ ያለ ረፍት ለጥፋት ተነስተው እየሰሩ ያሉት። አይሆንላቸው ባይሳካላቸው እግዚአብሔር አምላክ እቅዳቸውን ያፈርሳል። እሳት ከሰማይ ወርዳ ትበላቸዋለች በጌታ በኢየሱስ ስም። ኢትዮጵያ የቃል ኪዳን ምድር ናት። ሰንጋድ ብላችሁ ጎግል ማለት ትችላላችሁ። የእግዚአብሔር መንፈስ ነው ይሄን ያመለከተኝ።
ቤተ ሰይጣን ይሄ ቤተ ሰይጣን ሰንጋድን ወርሺፕ የሚያደርጉበት ስፍራ ነው ልክ እነሱ በእነሱ ምድር ላይ ቤተ ሰይጣንን አቁመው እዛ ቤት እየገቡ የፈለጉትን ገብረ ሰዶምና ሌዝቢያንስን እንደሚያስፋፉ ሁሉ ኢትዮጵያ ምድር ላይ በሚፈልጉት የህይወት አቅጣጫ ከገቡ በኋላ ቤተ ሰይጣንን ገምተው ከጨረሱ በኋላ ያንን ሰንጋድ ብለው የሚያመልኩትን ምሳሌ ቅርጹን ወይንም ጣዖቱን ካቆሙ በኋላ ምዕራባውያን ሁሉ እዚህ የመጡ 13 ወር ሙሉ ወርሺፕ ሊያደርጉት ማለት ነው እግዚአብሔር አምላክ በኢየሱስ ስም ያዋረዳቸዋል ዛሬ ቀን ስንት ነው ቀን ጻፉልኝ እንድጽፉ ፈልጌ ነው እኔ እናንተን መጠይቃችሁ ዛሬ ቀን ስንት ነው ስንተኛ ወር ነው ስንት ዓመተ ምህረት ነው በአበሻም በፍረንጅም ጻፉልኝ ባካችሁ ሞዳችሁ አባቴ ቦካ 07 11 2021 በአበሻ ህዳር 29 የሰማይ አምላክ እግዚአብሔር በዚህ የክፋት ልኬት በዚህ በሰዶም በሌዝቢያንስ ስፒሪት ኢትዮጵያ ላይ አምልኮተ ሰይጣንን ለማድረግ ስለተነሱ እግዚአብሔር አምላክ ተነስቼባቸዋለሁ አለኝ የሰማይ አምላክ እግዚአብሔር ምስክሬ በእግዚአብሔር ፊት ነው ነግራችሁ በአውሮፓ በአሜሪካና በአውሮፓ በተለያየ ምድር የሰማይ አምላክ እግዚአብሔር ያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው አሁን ቶሎ በሉና ሪከርዳስ አድርጉልኝ ይሄንን ትንቢት ፕሮፌሲ ነው የምናገረው እስካሁን እግዚአብሔር አምላክ የሆነ ነገር ነው ያሳየኝ ያየሁትን ነገር ነው በእናንተ ፊት ገልጬ የተናገርኩት እግዚአብሔር 21 ኪሎ ሜትር መልአክ ይዞኝ ገባ ከእግዚአብሔር ድምጽ እየሰማ እግዚአብሔር መልአክ ያወራኝ ነበር የምድር የመጨረሻው ሌየር ላይ ወሰደኝ በዛ የሚቃጠሉ ነፍሳትን አሳየኝ ብያቸው የሚጨው ያለ ረፍት የሚጨው እኔ በጣም የገረመኝ ነገር ልንገራችሁ ለካ ሲኦል ያለው ታች ነው እዚህ ምድር ውስጥ ነው ያለው እዚህ ምድር ወርታች መሬት ወርታች ስትሄዱ ሲኦል እዛ ነው ሲኦል እዚህ ነው ያለው እሺ በቃ የሳይንስ ፕሮፌል ለማለት እኔ ያየሁትን ከመንፈስ ዓለም ያየሁትን ነው የምነግራችሁ ሲኦል የሆነ ቦታ እንዳትጠብቁ እሺ ሲኦልን ሰማይም እንዳትጠብቁ ሲኦል ምድር እዚህ ውስጥ ነው ያለው ታች ከሆነ ጊዜ በኋላ ሳይንስ ይሄንን አረጋግጫለሁ ብሎ ያወጣላችኋል እኔ እግዚአብሔር ነብይ ያለው ሲኦል ያለው ታች ነው እዚህ አሁን የረገጣችሁት ምድር እዚህ ምድር ውስጥ 21 ኪሎ ሜትር ወደ ታች ቆፍሩ ወደ ታች ስትወርዱ ሲኦል እዛ ውስጥ ነው ያለው የሚቃጠሉ ነፍሳቶች ያሉት እዛ ሲኦል ውስጥ ነው ያሉት ለዚህ ነው መጽሐፍ ቅዱስ ወደ ታች ወረደ ይላል አይደል ነፍሳትን ማረካ አይደል ወደ ላይ ወጥቶ ምርኮን ማረካ ከዛ በኋላ ለቤተ ክርስቲያን ስጦታ ሰጠነ ነው መጽሐፍ ቅዱስ የቆሬ ቤተሰቦች ባይዘው ምድር ተከፍላ ምድር ተሰንጥቃ ሙሉ ቤተሰቦቻቸውን ወደ ሲኦል ይዛቸው ገባች ነው የሚለው አያችሁ ምድር ሲኦል ታች ነው ያለው ሲኦል እዚህ ውስጥ ነው ያለው አንተና አንቺ የረገጣችሁት ምድር እዛ ውስጥ ላይ ነው ሲኦል ያለው ታች ሲኦል ያለው እዚህ እግዚአብሔር አምላክ 21 ኪሎ ሜትር እኔ በመንፈሳዊ ኪሎ ሜትር ነበር የምቆጥረው በብርሃን ፍጥነት ይዞኝ ገባ በብርሃን ፍጥነት እግዚአብሔር መልአክ ይዞኝ ወጣ በዛ የነበሩትን ነገር አሳየኝ ወደ ቀይ ባህር ወሰደኝ ለረጅም ዘመን የተጋደመ 7 ቀንድ ያለው መውጊያ ያለው ታላቅ ዘንዶ የሰማይ አምላክ እግዚአብሔር አመለከተኝ እግዚአብሔር አምላክ በቀደመው ስርዓት ንግስና ላይ የነበሩ ከዚህ ዘንዶ ጋር አግሪመንት አድርገዋል አግሪመንት ነው መነግራችሁ እናንተ አልገባችሁ ቃል ኪዳን ገብተዋል ቃል ኪዳን እነሱ በንግስና ዘመናቸው ሁሉ እነሱ የነፍስ መስዋዕት ሊገብሩለት የነሱ ስልጣን ሊረዘም ቃል ኪዳን ኮቨናንት ገብተዋል ለዚህ ነው ሙጥኝ ብለው ነፍሳት ያስጨረሱ ያሉት ሙጥኝ ብለው ምንም ማያውቁ ህፃናት ትግራይ ተወላጅ ልጆችን ህፃናትን እየገበሩ ያሉት እናንተ ሰዎች አልገባችሁም መነግራችሁ ነገር አልገባችሁም እኔ ማውራው መንፈሳዊ ቋንቋ ነው እኔ መነግራችሁ ነገር ስፒሪቹዋል ነው የትግራይ ወጣት መሞት አልነበረበትም የትግራይ ህፃናት ልጆች መታረድ መሰዋት አልነበረባቸው በቃ መሞት አልነበረባቸው ኢትዮጵያውያን እዚህ ያሉ የአዲስ አበባና የክልል የተለያየ ወሎ ሀገር ያሉ ወጣቶች ሴቶች መነወር አልነበረባቸው መሞት አልነበረባቸው የእግዚአብሔር መልክ ናቸው እነሱ ግን አያችሁ እነዚህ በስልጣን ወራትና አመታታቸው ስልጣን ላይ የነበሩ ሰዎች ስልጣናቸው እንዲቆይ ስውር ቃል ኪዳን ማድረግ ነበረባቸው እነዚህ ምዕራባውያን 7 ቀንድ ያለው ዘንዶ ሌዋታን የሚባለው በቀይ ባህር የተጋደመው ዘንዶ 7 ቀንድ የሰባቱ ኃያላን አገር ምሳሌ ነው ወገኖች እናንተ ነው ነገራችሁ እነዚህ ደግሞ ምዕራባውያን በሴክሬት ሶሳይቲ ይባላሉ በልስውር ለመንፈሳዊ ዓለም የሚሰሩ ናቸው ለዲፖፕሌሽን የሚሰሩ ናቸው ሰው ካላለቀ ኤችአይቪ ቫይረስን በመፍጠር ኢቦላን በመፍጠር ሳርስን በመፍጠር ኮሮና ቫይረስን በመፍጠር የሰው ዘር እንደቀጠለ ሲረግፍ ሐሰት የሚያደርጉ ሰው በመሞቱ ምክንያት የነፍስ መስዋዕት ለሌዋታን ለዚህ በጥልቁ ስላለ መንፈስ የሚገብሩ ሰዎች
ናቸው ስለዚህ የእናንተ ስልጣን እንዲቆይ የእናንተ ነገር እንዲቀጥል እኛ ምንላችሁን ሁሉ እሺ ማለት አለባችሁ ብለው እነዛ ስልጣን ላይ የነበሩ ባለስልጣኖች አግሪመንት አድርገዋል ወገኖች ይሄን በእግዚአብሔር መንፈስ ነው መነግራችሁ ኢየሱስ ክርስቶስ ጌታ ነው እግዚአብሔር አምላክ ወደዚች ምድር በክፋት ስላዩ እቺን ምድር ላይ ተረማምሱ ስለወጡ በዚች ምድር ላይ በክፋት ስለመከሩባት የሰማይ አምላክ እግዚአብሔር ከሰማይ ተነስቶባቸዋል የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው ቀኑን ጻፉ ያልኳችሁ ዘመብያ አይደለም እግዚአብሔር አምላክ እነዚህ ምዕራባውያንን አሜሪካውያንን በእነዚህ በጣም በተቀስናቸው አመታት አመቱ ሲያልቅ አመቱ ሲፈጸም የመጨረሻው አመት ላይ ከዚህ ቀን ጀምሮ ነው የምነግራችሁ ከዚህ ቀን ጀምሮ 7 መቅሰፍት በእነሱ ላይ ያደርጋል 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 አንደኛ ባላሰቡትና ባልጠበቁት መንገድ አንደኛ የመጀመሪያ የእሳት ቃጠሎ ይነሳባቸዋል እነሱ ሊያባሉን ወጡ እግዚአብሔር ያባላቸዋል የእሳት ቃጠሎ ሁለተኛ እሳተ ገሞራ ምዕራብ ውስጥ ዚህ ምዕራብ በጠቅላላ አውሮፓ ላይ እንደገና አሜሪካ ላይ ምድር ጫፍና ምድር ጫፍ ላይ የምታዩትን ነው የምነግራችሁ የእሳተ ገሞራ ይነሳባቸዋል ሶስተኛ የመሬት መንሸራተት ታላላቅ የሆነ የመሬት መንሸራተት አራተኛ ከባባድ የሆነ የመሬት መንቀጥቀጥ አራተኛ ላይ ደርሻል የመሬት መንቀጥቀጥ ያልተጠበቀ የፕሌን አደጋ ፕሌን ክራሽ ያረጋባቸዋል የፕሌን አደጋ ፕሌን ክራሽ ያረጋል ስድስተኛ በምድር ላይ ከባባድ አደጋ ይፈጠርባቸዋል የባቡር አደጋ ሰባተኛ ልዩ መቅሰፍትና ቸነፈር ይሆንባቸዋል ልዩ መቅሰፍትና ቸነፈር ይሆንባቸዋል እግዚአብሔር ከጸባውቱ ተነስቷል እግዚአብሔር ከማደሪያው ተነስቷል እግዚአብሔር ተነስቶባቸዋል ይሄ ቀኑን ጽፋቸዋል ይሄ አመት የነሱ አመት እስኪፈጸም እስኪጠናቀቅ ድረስ በተለያየ ምድር ተሰማላችሁ ልክ ኢዮብ ይሄን ሰምቶ ይሄን ሳይጨርስ ይሄን ደሰም ይሄን ሰምቶ ይሄን ሳይጨርስ ይሄኛው ክፉ ዜና እንደመጣባቸው እግዚአብሔር አምላክ እነሱ ላይ ይሄንን ያደርጋል ከኛ ላይ አይኖቻቸውን ያነሳሉ በራሳቸው ጉዳይ ቢዚ ይሆናሉ እግዚአብሔር አምላክ እቺን ምድር በኢየሱስ ስም ያሳርፋታል ኢትዮጵያ እንደ ተስፋ ቃሏ እጆቿን ወደ ሰማይ አምላክ ወደ እግዚአብሔር ታነሳለች እግዚአብሔር ምድራችንን ይባርካል ቀንበር ሁሉ ይሰበራል የአንድነትን መንፈስ የሰማይ አምላክ እግዚአብሔር በኢትዮጵያ ምድር ላይ ያመጣል A swarm of tornadoes ripped through Kentucky and 5 other U.S. states in the Midwest and South, killing dozens of people. Officials said Saturday the path of destruction stretched more than 200 miles. Thunderstorms overnight produced an outbreak of tornadoes as the storm moved from Arkansas and Missouri into Tennessee and Kentucky, a state that was slammed by at least 4 tornadoes. The heavy winds derailed a freight train in western Kentucky. Governor Andy Beshear. This has been the most devastating tornado event in our state's history. And for those that have seen it, what it's done here in Graves County and elsewhere, it is indescribable. The small western city of Mayfield was among the hardest hit, with cars toppled and buildings leveled. A tornado ripped through a candle factory with over 100 people inside. The roof collapsed, causing mass casualties. A resident directed traffic. We have a major catastrophe at the candle factory, at the jail, the courthouse, and the #1 fire station. I wouldn't try to go anywhere in this cold. In Manette, Arkansas, near the Missouri border, a tornado ripped off part of the roof of a nursing home with 90 beds. A roof also partially collapsed at an Amazon warehouse near St. Louis, Missouri. Rescuers searched for people trapped in the rubble. Just west of Nashville, Tennessee, in the town of Kingston Springs, toppled trees and power lines littered parts of the highway. The National Weather Service said it had received several dozen reports of tornadoes touching down in 6 states. ፈስቀዱስ ጌታ እግዚአብሔር የቁጣ ፊቱን ወደ አሜሪካ እንደገና አዙሯል ላስነግራቸዋል ብዙ ሰዎች በየቲክቶክ በየዩቲዩብ በጣም ብዙ ሰዎች ስታላግጡ ነበር እግዚአብሔር አምላክ እዛ ምድር ላይ በንፋስ መቅሰፍት መታታለሁ ብሎ እንደተናገረ እግዚአብሔር አምላክ በንፋስ መቅሰፍት መጥቶ በጆሮአችሁ የሰማችሁትን ትንቢት አካል አልብሶ አሳይቷቸዋል አሁን እኔ አንድ ጸሎት ጸልያለሁ እዛ ምድር ያሉ ኤርትራውያንና ኢትዮጵያውያን
አባቴና አምላክ እግዚአብሔር ሆይ በደም ይሸፈኑ። ነገር ግን መንፈስ ቅዱስ ጌታ እግዚአብሔር ሆይ ይህችን ምድር ለመውጋት ከበስተጀርባ የሚተጉ ክፎች እግዚአብሔር ሆይ አንተ በቁጣቸው ላይ ቁጣ እንዲገለጥ መጽሐፍ እንደሚል ኢሳይያስ ላይ እንደዚሁም ራእይ መጽሐፍ ላይ አቤቱ አሕዛብ ተቆጡ በቁጣቸው ደግሞ ቁጣ ነደደ ተብሎ እንደተጻፈ አቤቱ ታላቅን ኃይል እግዚአብሔር እንድታሳያቸው ማዳን የእግዚአብሔር እንደሆነ እንዲገባቸው በጌታ በኢየሱስም በተለያየ መቅሰፍት እግዚአብሔር ሆይ እንድትነሳባቸው አሜሪካ ላይ በእግዚአብሔር መንፈስ ሆኜ እናገራለሁ። የቁጣ ብትር እንዲነሳባቸው በኢየሱስም ቃል አውጥቻለሁ። በኢየሱስም ቃል አውጥቻለሁ። ተዋጊ መላእክቶች ይሰደዱባቸው። ባለስልጣኖች እግዚአብሔር ሆይ በኢየሱስም በቁጣ ብትር እግዚአብሔር እንድትጎበኛቸው በኢየሱስም ቃል አውጥቻለሁ። በኢየሱስም ቃል አውጥቻለሁ። የማይችሉት የማይቋቋሙት የሰማይ በትር ይነሳባቸው። የሰማይ በትር ይነሳባቸው። in the name of Jesus አዝዣለሁ። እንደ እግዚአብሔር ነብይ አዝዣለሁ። በኢየሱስ ስም አዝዣለሁ። ጆሮን ጭው የሚያደርግ ነገር አሜሪካ ላይ ተሰማላችሁ። ጆሮን ጭው የሚያደርግ ለወገኖቻችን እግዚአብሔር ምሕረት እንድታረግ ለኃጢአት የተሰነዘረው በትር ጻድቃን ቤት እንዳይገባ ቅዱሳን ቤት እንዳይገባ ወገኖችን በደም እንድትሸፍን ወገኖችን እንድትጋርድ በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። አባቴና አምላክ እግዚአብሔር ሆይ ይህች ምድር ቃል ኪዳን ምድር እንደሆነች ብዙዎች እንዲያዩ ምልክት እንድታሳያቸው በኢየሱስ ስም ቃል አውጥቻለሁ። እንደ ባቢሎን ዘመን ቋንቋቸው ይተበላለቅ፣ ምክራቸው የፈረሰ ይሁን በኢየሱስ ስም። እግዚአብሔር ሆይ እነሱ ባዘጋጁ ድብቅ ወጥመድ ራሳቸው ይጠመዱ፣ የቆፈሩት ጉድጓድ ውስጥ ይግቡ በኢየሱስ ስም። ድብቅ ወጥመዳቸው ይሰባበር፣ አጀንዳቸው ምክራቸው በኢየሱስ ስም ይሰባበር። ቋንቋቸው ይደበላለቅ፣ አይሳካላቸው፣ አይሆንላቸው in the name of Jesus። እነሱ ለዚህ ምክር ለኢትዮጵያ የመከሩት ምክር ራሳቸውን ዞሮ ሲያጠምዳቸው አያለሁ። ራሳቸው እነሱ ሽብር አሰቡ፣ አሜሪካ ስትሸበር አያለሁ። እነሱ ደም ሊያፋስሱ ወጡ፣ እዛ ምድር ብዙ ደም ሲፈሳ አያለሁ። እግዚአብሔር አምላክ ቀስቱን አዞርኩባቸው ይለኛል። ምክራቸውን ከንቱ አደረግኩ ይለኛል። ቋንቋቸውን ደበላለኩ ይለኛል። በጌታ በኢየሱስ በእያንዳንዱ ትላልቅ ተቋማት ላይ ያልታሰበ ጥቃት ሲፈጸም አያለሁ። ሕያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ትላልቅ ሚዲያ የሚዘግበው ነገር አያለሁ። በተለያየ ቦታ ቦምብ ሲፈነዳባቸው አያለሁ። ራሳቸው እግዚአብሔር አምላክ በቁጣ አይኑ ሲጎበኛቸው መለከታለሁ። በራሳቸው ወጥመድ ላይ እግዚአብሔር አምላክ በኢየሱስ ስም የቁጣ ብትሩን ሲያነሳባቸው አያለሁ። የተለያየ መቅሰፍት ሲሆንባቸው አያለሁ። አይሆንላቸውም፣ አይሳካላቸውም። በናዝሬቱ ጌታ በኢየሱስ ስም ወሃ ሲላ አፋኒ ኤላሃሮባ ሲባ ወላ ኤሜንዶሮሎቦሲ ዊላሃዲምባ ወላ አዲራሃኒ ማሱር መዲና ማሶሮቦይ ጆሮ ያለው ትውልድ ይስማ። እግዚአብሔር ከጸባዖት ተነስቷል። እግዚአብሔር ከዙፋኑ ተነስቷል። እግዚአብሔር ከማደሪያው ነቅቷል። ጆሮ ያለው ትውልድ ካለ ይስማ። ጠላቶቻችን በኢየሱስ ስም ተሰነካከሉ፣ ወደቁ። እነሱ በቆፈሩት ጉድጓድ ውስጥ በኢየሱስ ስም ገቡ። አምላኬ እግዚአብሔር ተነሳባቸው። የኔ ጌታ በኢየሱስ ስም ተነሳባቸው።